የአዲስ አበባ ከተማ አስተዳደር አርሶ አደርና ከተማ ግብርና ልማትን ሲያቋቁም በልማት ምክንያት የተፈናቀሉ አርሶ አደሮችን ፍትሐዊ ተጠቃሚነት ለማረጋገጥ በከተማዋ የግብርና ምርትና ምርታማነትን ለማሳደግና ጤንነቱ የተጠበቀ የእንስሳት ሀብትና ምርትን ለህብረተሰቡ በተመጣጣኝ ዋጋ ተደራሽ ለማድረግ ነው ይህን በመረዳት በዘርፉ የተሰማሩ በከተማ የሚገኙ አርሶ አደሮች ቁጥር ቀላል የሚባል አይደለም በንፋስ ዝግላፍቶ ላፍቶ ክፍለ ከተማም በከተማ ግብርና ዘርፍ የተሰማሩ ነዋሪዎች መንግስት ሙያዊ ድጋፍ በማድረጉ ከራሳቸው አልፈው ለሌሎች መትረፍ እንደቻሉ ያነሳሉ በወረዳ ደረጃ ክትባቶች ምናምን ያመጡልናል ያለውን አንዳንድ የምንፈልጋቸውን ነገር ስንጠይቃቸው ቴክኒካል የሆኑ ነገሮች ድጋፍ ያደረጉልናል እስካሁን በእንደዚህ አይነት መልኩ አብረን ጥሩ ግንኙነት ኖሮን እየሰራን ነው አሁን ወደ 47 ምናምን አሉ በቀን ጠዋትና ማታ እስከ 20 ሊትር ይታለባሉ ቶታሊ ከ26 ውስጥ እስከ 300 ሊትር የማግኘት እድል አለን በውስጥ ወደ አራት ሰራተኞች አሉ በወተቱን ዲስትሪቢዩት በማድረግ ምናምን ወደ አራት ሰራተኞች አሉ አጠቃላይ ስምንት ሰው የስራ እድል ተፈጥሮለታል ሰባ ኩምታሊም መቶ ኩምታሊም እንደ ሽንኩርቱ ይገኛ ተማተምም እንደም ዝናም ካልመጣበት ይሄ ባለፋ እንደም ትንሽ ዝናም ነክቶ ነው እንጂ ብዙ በ መቶ እና በ300 ኩምታል ነበር ጎመኑም በያ ጊዜ ይሄድክ ነው እሱን ኮመኑ ሁሉም ጥሩ ነው 30 አሁን ወደ ነበር አሁን ተወሰኑ ናቸው ለምን ከአላማቱ ባል አሁን ቤቱን እያስተካከልኩ ነው የራሴን ሳልቆጥር ሌላ ሰው ማለ እነሱን እንትሳሊል ምቆጣጠሩ ትሳኒ እዚህ ብቻ ስድስት ሰራተኞች አሉ በዘርፉ የተሰማሩ አካላትም እስካሁን በባለሙያው የሚደረገው ድጋፍ የስራ መነሳሳት እንደፈጠረባቸውና በዘርፉም ተጠቃሚነታቸውን ለማስፋፋት የቦታ ውስንነት ችግር እንዲቀረፍላቸው ጠይቀዋል ከብቶቹን እየጎዳብን ያለው ባለመንቀሳቀሳቸው የተፈጠረ ኮንዲሽን አንዱ ነው እሱን ለመቅረፍ አንዱና አንዱ ትልቁ ያው ቦታ ነው እነዚህ ከብቶች ከወለዱ ጥጆች የሚታሰሩበት የለም። ወተት የሚከማችበት ቦታ የለም ጠባብ ነው እዚ ላይ ግዴታ ይሄ ቦታ እያለን እዚ ላይ ቦታዬ ላይ ሰሪቼ ሁሉም ነገር ለራስም ለህዝብም እንድሰራ እንዲፈቀድልኝ ነው ፈልጉ በከተማ ግብርና ምርትና ምርታማነትን ለማሳደግ በሚደረገው ስራ በርካታ ውጤት መመዝገቡን የጠቀሱት በንፋስ ስክ ላፍቶ ክፍለ ከተማ አርሶ ከተማ ግብርና ልማት ጽፈት ቤት ኃላፊ አቶ ዘውዱ አሰፋ ዘርፉ ላይ የሚስተዋሉ ችግሮችን ለመቅረፍ በትኩረት ይሰራል ብለዋል አሁን የሚያነሷቸውን ጥያቄዎች በዘላቂነት ለመፍታት ሰፊ ፕሮጀክት ቀርጸን እየሰራ ነው ያለ ማለት ነው የመጀመሪያው አርሶ በያዘው ይዞታና ባለው መሬት ላይ ልጆቹንና ሀብቱን አቀናይቶ ወደ ኢንቨስትመንት እንዲገባ እራሱ በዛ ደረጃ መስራት ካልቻለ ከሌሎች አቅም ካላቸው ጋራ ጆይንት ቬንቸር እንዲሰራ ከዛ ውጭም ከሆነ በተለይ አርሶ አደሩ ትናንት እንደሚባለው ትናንት ባለፈው ስርዓት የሚፈናቀል ሳይሆን ባለው ቦታ ላይ ራሱን ለምቶ ከተማውንም የሚያለማበትን መንገድ በመቀየስ የተለያዩ አሰራሮችን እየዘርጋ ያለ ነው በክፍለ ከተማው በከተማ ግብርና ዘርፍ ከ1200 በላይ ዜጎች ባላቸው ውስን ስፍራ ላይ ምግባቸውን ከደጃቸው ማምረት እንዲችሉ እየተሰራ ይገኛል